የመጣውን የሰላም ተስፋ መቀበል ያልቻሉ ግለሰቦች የባህር ዳርና ዙሪያው ሰላም እንዲደፈርስ በተለያዩ የማህበራዊ ሚዲያ በመጠቀም የህዝቡ ሰላም እንዲስተጓጎል እየሰሩ መሆኑን በምክትል ርዕሰ መስተዳደር ማዕረግ የአስተዳደር ዘርፍ አስተባባሪና የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ገለጹ። በወቅታዊ የጸጥታ ጉዳይ ላይ ባስተላለፉት መልእክት እንዳሉት በማህበራዊ ሚዲያ አማካኝነት የህብረተሰቡን እንቅስቃሴ ለማወክ የሚሰሩ አካላት አሉ ብለዋል። ላይ ይሄ ሰላምና ይሄ ለውጥ በችግር ውስጥ ሆነንም ለውጥ መሻገር፣ ችግርን መሻገር፣ ልማትን ማልማት፣ ሰላምን ማስፈን የምንችል መሆኑን ያልተረዱ ቡድኖች ለሰላምና ለልማት ለህግ በላይነት መከበር አይናቸው የተጨፈኑ ግለሰቦችና ቡድኖች በአሁኑ ሰዓት የመጣውን የታየውን ተስፋ ሰላም መጠቀም የተሳናቸው ከሰላም የገቢ ምንጫቸው ሰላም ሲሰፍን የገቢ ምንጫቸው የሚደርቅ ወገኖች በባህር ዳርና ዙሪያው ሰሜን ጎጃም አሁን ባለው ማህበራዊ ሚዲያ ዝውውር እንደምናየው ባህር ዳር አካባቢ ትራንስፖርት እንዲዘጋ፣ መስመር እንዲቆም፣ ልማት እንዲደናቀፍ፣ አሁን የተገኙ ሰላምና አየር መልሶ ወደ ነበረበት እንዲመለስ ቅስቀሳዎች እየተደረጉ ይገኛሉ። ይሄ ቅስቀሳ ማንንም የሚጠቅም አይደለም። የሚደረገው ሰላምን የማወቅ ቅስቀሳ ሰላምና ልማትን አያመጣም ያሉት አቶ ደሳለኝ ማህበረሰቡ ይህንን በመረዳት ለሰላም መስፈን ከመንግስት ጎን እንዲቆም አስገንዝበዋል። የሲቪል ሰርቫንቱ ማህበረሰቡ፣ ወጣቱ ከሰላም ልማት አለ፣ ከሰላም የስራ እድል ፈጠራ አለ፣ ከሰላም ማህበራዊ እንቅስቃሴ እድገት አለ፣ ከሰላም ኢኮኖሚ እድገት አለ። ስለዚህ ከሰላም ጋር የተጣሉ ቡድኖች በራሳቸው ልማት ማምጣት የማይችሉ ከጥፋት በሰው ደም የሚነግዱ መሆናቸውን አስቦ ማንኛውም ወጣት፣ ማንኛውም የህብረተሰብ ክፍል፣ ሲቪል ሰርቫንት የሰላም ጉዳይ የሆነ የጸጥታ መዋቅር ብቻ አድርጎ ሳይ ባለቤት እንዲሆን በዚህ አጋጣሚ ጥሪ መልእክቴን እያስተላለፍ በባህር ዳር አካባቢ አሁን እየተደረገ ያለው ቅስቀሳ የባህር ዳርንና የክልላችን እጣ ፈንታ የሚያጨልም መሆኑን አስበን ሌላው ሰላም ወዳዱ ማህበረሰባችን ከጎናችን እንዲሆን የጸጥታ መዋቅሩ በበቂ አደረጃጀትና በበቂ ቁመና ላይ ነው ያለው። በየትኛውም መንገድ ባህር ዳር ላይ የሚፈጠር ነገር አሁን የለም። ስለዚህ ህብረተሰቡ ከጸጥታ መዋቅሩ ጋር ሆኖ ሰላሙን እንዲያስከብር በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ።